ሰላም ሰላም፣ ዛሬ ደብረ ማርቆስ ከተማ ነው የምገኘው። እዛ የተገኘሁበት ዋና ምክንያት የምስራቅ አፍሪካ የውሃ ማማ ተብሎ የሚጠራ አካባቢ አለ። የጮቄ ተራራ ወይም አራት መከራከር ይባላል። እሱን ለመጎብኘት ነው። ተራራውን ለመውጣት በጣም አስቸጋሪ ነው፣ በጣም ብርድ ነው የሚባል ኢንፎርሜሽን ደርሶኛል። እሱን ለመጎብኘት ነው። ዛሬ ቦርሳ ትጂ ምንድ? አረ እኔ ዳሱ ጓንት ልግዛ በእናት። አረ ከምር እዚህ ጋር ምናምን ጠይቅ። ለነገሩ እድሜው ትልቅ ነው፣ ይበልጥሻል። ስንት ዓመት ነው? ምን አባሩ በቃ የሚጠው ምናምን ጨምሮ እዚህ ጋር ክልክል ይል እንደዚህ አድርገው በቃ ስምሽን አልነገርሽ ልናስታ ቃል ኪዳን እዛ ጋ ነው አሁን የምንሄደው። እስመ አብ እዚህ ጋ ናቸው። ስለዚህ አሁን በእግራችን እየነካኑ ነው። አይዞሽ። በጣም የሚገርም መልክዓ ምድር ነው ያለው። አይዞሽ፣ የሚገርም ያ ራሱ እኮ ተራራ ነው። በቃ ምንም እና አንዳንድ ነገሮችን አነብላችኋለሁ። ይህ አካባቢ የምስራቅ አፍሪካ የውሃ ማማ ይባላል። በጣም ሃይላንድ ነው እና የውሃ ማማ ተብሎ ይጠቀሳል። ለአባይ ወንዝ 10% የሚያዋጣው ይህ አካባቢ ነው። ከዚህ አካባቢ በጣም ብዙ ወንዞች ይፈልቃሉ እና ዋና ዋና የሚባሉ ወንዞች እናት ሙጋ ይባላል፣ ግልገል ሙጋ፣ ተምጫ፣ ትልቁ አበያ፣ ትንሹ አበያ፣ ጨሞጋ፣ ጎዴብ፣ ጥጃን፣ አዝዋሪ፣ ዝምብልና ኦሮሞ መሻገሪያ የሚባሉ ወንዞች ከዚህ አካባቢ እንደሚነሱ ነው። እነዚህ ደግሞ ያው የአባይ ገባር ናቸው። ስለዚህ አባይ ወንዝ 10% የሚሆነውን የውሃ ድርሻ የሚያገኘው ከዚህ አካባቢ ነው። አይዞሽ እንደ ኦልሞስት ሂደድ አይዞክ። ካየኋቸው አካባቢዎች ውስጥ በጣም በቃ በጣም ሰርፕራይዝ ያደረገኝ አካባቢ ይሄ ነው። በልጅነቴ ማየት የምፈልገው ምመኛው ቦታ ነው። እየሄድኩ ያለሁት ሌትስ ጎ ሌትስ ጎ ሌትስ ዱ ኢት። እነዚህ አካባቢ ይገርመኝ ሰዎቹ ምናምን ማንም ከየት መጣ ምናምን ብሎ የሚል ሰው የለም። ደስ ይላል አካባቢው። አሜዚንግ ነገር በዚህ ነው። አይ በዚህ ነው እባክሽ ፋዘር ጠይቃቸው። አባባ በዚህ ነው ወደ ተራራው የሚያስሄድ? ወደ ተራራው በዚህ ነው? አባባ በዚህ ነው ወደ ተራራው የሚያስሄድ? ወደ ተራራው በዚህ ነው? እሺ አብ እግዚአብሔር ይስጥልና። እሺ እሺ። ይሁን አንደኛው ተራራ በደንብ ኦልሞስት ይታያል። እዚህ ጋር ከዛ ያየ ነው አይተ ነው አለ ከዛ አይ ቲንክ በደንብ እግዚአብሔር እንግዳ እኮ ብለን እዚህ አንዱ ቤት ምን እንት ብንል ያስጠጉል እንበል ከምን በኋላ ስንመጣ ምሳብ እንላለን።
አንድ ቤት ገብተን የእግዚአብሔር እንግዳ ደልንገባና ሚሉን እንሰማለን። እርግጠኛ ነኝ ግቡ ግቡ ጣላ ካለ ጣላ እንዴ ጀለስ እስካሁን የለን ተመልሰን ነበር። ልጆች ልጆች ማን ማን ነው አንከዚ ተማሪ? እስኪ እጁን ያውጣ። የሚማር እጁን ያውጣ። 1 2 3 4 ስንተኛ ክፍል ናችሁ? አንቺ 3 አንተ አትማርም? አንተ 2 አንቺስ? አትማርም? እሺ አንተስ? በቃ ሌላስ? ኑ ጨብጥኛ ሰላም በሉ። ሰላም ሰላም በሉ። እንዴት ናችሁ? ሰላም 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 ሁላችሁም ሰላም ነው? ነይ ነይ ና ነይ ምጣ ነይ እናት ነይ በቃ ደህና ነሽ? አብ እንጂ አንተ አትለኝም እንዴ? ና በልኝ። ደህና ነህ? አማን ነው? እቺ ምንድን ናት? እቺ ምንድን ናት? ማርያም ናት? እሷ አስቲ አንቺ ያረክሻት እቺ ማርያም እና ስም ስማችሁን ንገሩኝ። ማነው ስምሽ? ምግባር። እሺ ሚጣ ንገሪኝ። ባለም ላይ አንቺስ? ቀለም። ሚጣስ? እንደ ልብ። ይህንን ስታምር። አንተስ? ልከበር። አንተስ? ደጓለ። አንተ ሃይማኖት ሴት ነሽ አይደል? እንደለ አንተስ? አንተስ ቃሌ? አንተስ አጃ ነው? በቃ እናዳ ናችሁ። በተረፈ ሰላም ናችሁ? በጌ ጠበቁ። ምንድን ነው ያልከኝ? ይሄ ምንድን ነው ያልከኝ ስሙ? አሻ እንግዲህ ያስ ያ ግመይ። እና ይሄ ምን ያደርጋል? ከብቶች ይበሉታል? አይበሉትም። ምን ይጠቅማል? ቅላጅ ለጓሮ ማለት ነው። ቅላጅ ማለት እንት ማለት የጓሮ ኮምፖስት። ኮምፖስት አሁን ጥሩምባ ይሆን ያለ እሱ? አይሆንም። አትችልም ጥሩምባ መንሳ መንፋት። በቃ በደንብ ተማሩ። እሺ ቁማ እያየ ኦ ማይ ጋድ ይህን ይወጣል እንግዲህ ይታያችሁ። ይህ ለነገሩ ረገብ ያሳጋ ነው። ያሳጋ ይሄ ማለት ነው። ይሄ ረገብ ይሄ ነው። ጅብራ የትኝ? አዎ ይሄ ዴስቲኔሽናችን ይሄ ነው። እዚህ ተራ ላይ ልንወጣ ነው። ስለ ጁሴ ልጠጣ። እስኪ ክፈት አፈር ጠጣ። ራስ ሌሎቹ ተራዎች ደግሞ ዘጋ ናቸው። የትኛው ውስጥ? አይ ወይ በቃ ስንወጭ መድኃኒዓለም ቤተ ክርስቲያን ነው።
ያሉ አይመስልም ግን ያኛው ከባድ ነው። ለዳር ለዳርን ታጥባችሁ ይቻ ለዳር መጎብኘት ነው። እሺ እንግዲህ ያለው እ አሁን እናታምባ የሚባለውን አልፈነዋል። ኦሬዲ ይሄ ነው ቤተክርስቲያኑ ከውስጥ አለ። እዛ ጋር አሁን በጣም የሚያሳዝነው ነገር እዛ ተራራ ላይ መውጣት አልቻለም። ምክንያቱም ግብ ተበልቶ መውጣት አይቻለም ስለተባልን ግዝት ነው ተብለን ትንሽ ለትንሽ አመልጠን ነበርኩ ወጥተን ነበር። ግን ሰዎቹ ከተመለስን በኋላ ቤተክርስቲያን ስንሳለም አይቻልም አሉን። ቀርተናል። አሁን ወደ ቀጣዩ ሶስት ተራራዎች ይቀሩናል። አንደኛ ይሄ ነው፣ አንደኛው ያኛው እኛ ሲያማምሩ በእናት ልጆች ሰላም ናችሁ? እንዴት ናችሁ? መውጫው ቤት ነው የዚህ ተራራ። በዚህ በኩል በታች ሰላም ነው። ስማችሁ ማን ነው? ማን ነው ስማን? ታደገ አብይስ? ቢሆነኝ አንተስ? አበበ። እሺ አንተስ? ሙላ። በቃ ተማራላችሁ? ስንተኛ ክፍል ናችሁ? አንተ አንድ? አንተስ? አረ ጎበዝ። አንተስ? አንተስ? አምስት ደረስክ? አንተስ? የት ነው የምትማሩት? እ? የት? ድንግቢያ? ድንግቢያ? በቃ እና በደንብ ተማሩ። ቻው። ይመቻች። ይልስ እንዴት ነው ሀሳብሽ? ገንኩት። ረበል ና እንጂ ጀለስ። አፍጥኝ እንዳትወርቅ። ኧረ ከብቱ ግን እዚህ ዞር በይ። አረ በእናት አረ ጀለስ ተጀነነል። እንድ እንድ አዩ እንድ እየሆነ እንደሆነ ለግቶ እንዳይጠ ይዋጋላ ብየ ሰላም አላችሁ። ልመልሰው? አረ እራሱ አይኑ ነው ሆኖ ባ እ ሳማ ፈጄ ታውቃለህ? ይሄ ሳማ በና እንዳለ ልባው ልቄ ሱሪን ወደዚህ። እሺ እና በዚች ብዙ መስወርድ ነው። እዚህ ጋር ነው የምንወጣው። በስማ አሁን አግኝተናል መግቢያውን። በዚህ ነው የምንገባው። ገማሴ ገማሴ ማለት እንግዲህ ይሄ ነገር ነው። ግምስ ስላለ ተፈጥሮ ግን አይገርምም። ቱር ጋይዳችን የነበረችው ልጃችን ነች። በጣም የዋህ ልጅ ነው። ሄደ እየሄደ ነው። እዚህ እስኪ አትውጣ አትውደቅብኝ ሰውዬ ሞትክ
እኔ ራሴ ብርድ ነው ተብዬ ነው ይሄንን ያሱት። ግን እስካሁን ምንም እየበርደኝ አይደለም። አየሩ ይቀዘቅዛል ግን አይሞቅም ያን ያክል። አዎ በዚህ ማለት ነው። ዋው ይላል፣ ዋው ይላል። የዩቲዩብ ቻናል ተከታታዮቼ ዘና እያላችሁ እንደሆነ እርግጠኛ ነኝ ትላለህ፣ እንደ ጋዜጠኛ ሲያረግ ማለት ነው። አሁን ይወርቅስ በእናት በመድኃኒዓለም ዋው ማለት ነው። ዋው እውነት ለመናገር አም ቬሪ ፕራውድ ኦፍ ሚ። አይዞሽ ብራት ሲያልኮራሽ በኋላ ስደርሽ ትኮሪያለሽ። አንደኛሽ ያለሽ ደግሞ ዋው ዋው ሪል ሐሰን ነው። ኧረ በስመ አብ አንተ ወድቄ ነበር። ያዘው እንደ ምች ያዘው ከም አፍት ነው። ና እንጂ ደስ ሲል ዋው ዋው ሄደች በመድኃኒዓለም። እዛ በቃ የእውነት ማን እንደ አይነት ደስታ ረስቼ አላውቅም። የሚገርም ፊሊንግ ነው፣ የሚገርም ማለት ነው። በሁለቱ ትልቅ ተራሮች መካከል መቆም ማለት ኢትስ አንቢሊቬብል ፊሊንግ። ዋው አይዞሽ ረብስ አት እንዳትወርቅ ረብስ ማ እስኪ እሱ ቁኝ ብና ሲዘገዘግ ቁኝ ከምር ዘ መሀል ላይ መካከሉ ላይ ቁኝ። የምንወጣው አሁን እንደዚህ አድርገን በዚህ ነው የምንወጣው። የእውነት ለመናገር ጀለስ አትወጣው በጣም እርግጠኛ ነኝ። ስለዚህ ልውጣ። በቃ ካሜራውን ትይዝልኛል ወይስ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግሬ ራሱ ሽብር እያደረገ ነው። እንዴት ነው እኔን የምወጣው? በስመ አብ ኦልሞስት በቃ ሆሪዞንታል በዚች አድርጌ ዋው ወጣሁት። ማይ ጋድ ማመን አልቻልኩ። ወጣሁት። አረ ደስ ሲል። ታሚ ቀረክ? አረ በቃ አትውጣ፣ እግዚአብሔርን አትውጣ። ምን አልከኝ? ይኸው እዚህ ጋር የገናንት በስማ እየወጣህ ነው ወይስ? ቆይ ላሳይህ። በዚህ በቅንጣሽ ኧረ በስማ ይኸው እዚህ ጋር እንዴ
እና በዚህ በኩል ጣ ሂድ ወደዛ ካሜራ አለ መውጫ በዚህ በእንትኑ በሽንቁሩ ነገር ግባ አሁን የተራራው ጫፍ ከተራራው ማዶ ማዶ በቃ በጣም የሚገርም ማለት ነው እሱ ላይ ይገኛሉ በስመ አብ ሲያስፈራ ሲያስፈራ ጀለስ ቀረሽ በቀል ፈልጋት ታሜ ቀረክ እንዴ ምንድን ነው የሚያናግረው ሰይጣን ነው እንደሚያናግረው ታሽ ነው በቀ ዛታች ዛታች አረ ስልኬ እንዳይወድቅ የተራራው ማዶ ማዶ የጦጣ ዘር ያለብኝ ነው የሚመስለው ሳይንቲስቶች የሰው ልጅ ከዝንጀሮ መጣ ያሉት ሜቢ እኔና የተው ሊሆን ይችላል እዛ ሰኝን የምትባል ትንሽዬ ከተማ ያው በዚህ በኩል እዛ ጫፍ ላይ ያለች ያ ማለት ይቺ ማን በጣም ትንጥዬ ከተማ ተመስላለች ከተማ ጎር ገጠር እሪ በስማ እኮ ያስወጣ ነበር አስወጣም እንዴ ይሄ ማለት ነው እስኪ ሞክሯል በዛ በወጣው በተማ መውረድ በጣም ከባድ ነው በጣም ነው አንድ የገባኝ ነገር ምንድነው በጣም ደፋር ነኝ በጣም ጎበዝ ነኝ ከማስበው በላይ ጎበዝ ነኝ ከማስበው በላይ ደፋር ነኝ እውነት ለመናገር ዋው በራፌ በጣም ኮርቻለሁ እንደዚህ አይነት ድፍረት ያለኝ አይመስለኝም ነበር ከፍታ በጣም ወዳለሁ ተራራ መውጣት ምናም በጣም ይመቸኛል እና ዛሬ እሱን ጥማቴን ነው ያረከውት ደስ ይላል ይሄ በጣም ከፍተኛ ቦታ ስለሆነ የሚገርማችሁ ከአዲስ አበባ ወደ 360 ኪሎ ሜትር ያክል ይርቃል። በጣም ይገርመው አዲስ አበባ ምሰራጭ ኤፍኤም እዚህ ይሰማል ላሰማችሁ። ታዊኖ ጂብቺን ሰማጋላ ፍንፍኔ ጆተ ሰግለንደር በኔት በነቆራተ ሜትሮይ ማኩደኒ ኦሊቨርቲ ተርካፊ ፍለቾ ቢሮን ፓብሊክ ሰርቪስ ኤፍኤም ይሶማሁ ራግፉ እተናዋፍ ተረፈ ምህርቲ ከመገባ ምስቶም ዘ አንድ ልጅ ስዋጋደዊ ላስቀናት ፎን ምድባት አካብዳሉ ምናምን ነገር ጣራ ላይ ወኝ ነው ማና ግሪሹላ ነው ማለት አፋንሽ አንቺ ደሙ ትሽ አንሺ ሄሎ ዘ ሞስት አሜዚንግ ቦታ ላይ ወኝ ነው ምደጉልሽ እና በቃ የሚገርም ቪው ለሚታየኝ እግዚአብሔርን በቃ እንደዛሬው ደስ ብሎኝ ያቀ አብሮኝ ሄደ ጓደኛዬ መውጣት ከበት ታች ነው ተራራው ታች ማለት በጣም ታች እና አንተ ብቻ ነው አው እኔ ብቻ ወጥቼ በቃ ዝም ብዬ የተንቦራቦት ብቻ ነው ተራራው ላይ ብቻዬን እንዴት እንደምወርድ መድኃኒዓለም ነው የሚያውቀው አረ ቪዲዮማ ዩቲዩብ ላይ ነው ፖስተው እንትኑ ነው መልከልሽ ፎቶ ምናም ልከልሻለሁ አኮ ደስ ይለኛል በቃ ፒስ እሺ በይ መልካም ቀን
ሄሎ አረ ሄሎ በቃ ሂድ እባክህ እኔ ተመችቶኛል እዚህ ባጋቻው ደና አረ ግን ይሄን ሰዓት ታይል ትይር ነው አረ ውጣ እንደምንም ናውረክ መጣው እሺ ቆይ ጀለስ ከግማሽ መጥቷል እስኪ ልያት የጋለ እንዴ እስኪ ታያል ማይ ጋድ ማይ ጉድነስ እንዳመጣ ከምር the most dangerous place i have ever seen እኔ ምን አቃለሁ እግዚአብሔርን ተአምር ነው እንዴት እንደምወርድ እኔ መድኃኒዓለም ብቻ ነው የሚያውቀው ከተንኮታኮትሽም እንዳልገደልሽ ማስረጃ ይሆናል ረብስማ እኔ እንጃ ብቻ እሱ ይጠብቀኝ እንዴት ነው አሁን ስልኩን ላቀብለም ይችላል 5% ስልኬ ሊዘጋ ነው እስከሚዘጋ ይሄን ልቅረጽ በስማ ስለዚህ ልወርድ ነው እንሻለኛል ባክ ስለዚህ ጫማዬን ላውልቅ ጫማዬን ባውልቅ ነው የሚሻለኝ ምክንያቱም ለመውረድ እንዲመቸኝ ጫማዬን ባውልቅ ነው የሚሻለኝ ስለዚህ አሁን ገና በዚህ ነው የምወርደው ማይ ጋድ እግዚአብሔር ወይ ተጠብቀኝ ይሄ አረ ይወረዳል ትሽ ሲምፕል ነው ባክ ዮም የቀረጽኩ ነው አረ ይወረዳል ባክ ይሄ ይወረዳል አረ በስማ ይወረዳል ባክ ጫማ ይወደቀ ጫማ ይወደቀ አሜ ና በዛ ይሄሻልም ስልኪ እስካሁን አልዘጋም በማንኛውም ሰዓት ሊዘጋ ይችላል ዋው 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 በማንኛውም ሰዓት ሊዘጋ ይችላል ካልሲ ልብሴ እዚህ ጋር ነው በመድኃኒዓለም ማይ ጋድ በዚህ ነው የመጣሁት እግዚኦ ማህረነ ክርስቶስ እግዚኦ ማህረነ ክርስቶስ ላይሽ ነው ልንተያይ ነው ባይነስ Thank you.